በእንግሊዝ የሚኖሩ ኦርቶዶክስ ክርስቲያኖች ለፓትርያርኩ አነጋጋሪ ደብዳቤ ጻፉ። ለወላይታ የክልልነት ጥያቄ ያልተለመደ ሰልፍ ተደረገ። ለትራፊክ አልቆምም ያለውን ሰው የገደለው ፖሊስ ተፈረደበት። በቢሾፍቱ የተከሰከሰው አውሮፕላን ሞዴል መመረት አቆመ። ሰላም የምንወዳችሁ ቤተሰቦቻችን፣ ዘወትር ትኩስ መረጃዎችን እያሰናዳን በያላችሁበት የምናደርስባት የመረጃ ማዕዳችን አሁን የነገርናችሁን ርዕሶች ይዛ ቀርባላችኋለች። ለዝርዝራቸው አብራችሁን ቆዩ። በእንግሊዝ የሚኖሩ ኦርቶዶክስ ክርስቲያኖች ለፓትርያርኩ አነጋጋሪ ደብዳቤ ጻፉ። በምድረ እንግሊዝ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች የሀገረ ስብከታችን ሊቀ ጳጳስ በሲኖዶሱ አግባብ ያልሆነ ነገር ደርሶባቸዋል በማለት ለእሳቸው ወግነው ለፓትርያርኩ ለአቡነ ማትያስ የቅሬታ ደብዳቤ መላካቸው ተሰምቷል። ቅሬታ አቅራቢ ምዕመናኖቹ ቅዱስ ሲኖዶሱ በሀገረ ስብከቱ ሊቀ ጳጳስ ላይ በቅርቡ ያካሄደው ጣልቃ ገብነት ግልጽነት ይጎድሏል፣ መድሏዊ አካሄድ ያለው ሆኖ ተሰምቶናል ብለዋል። በታህሳስ 4 2012 ዓ.ም ተጽፎ የተላከው ግልጽ ደብዳቤ እንደሚያትተው እነዚህ በዩናይትድ ኪንግደም እና በአየርላንድ ሀገረ ስብከት በሚገኙ የተለያዩ ቤተ ክርስቲያናት ውስጥ አምልኮተ እግዚአብሔር የሚፈጽሙ ምዕመናኖች እንዳቀረቡት አቤቱታ ከሆነ ከተቆረቆረች 40 ዓመታት በላይ ያስቆጠረችው በምዕራብ አውሮፓ በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናት ዘንድ ከአንጋፋዎቹ መካከል የምትጠቀሰው ነገር ግን ካለፉት 7 ዓመታት ጀምሮ በአስተዳደራዊ ተቃርኖ ምክንያት የምትታመሰው በለንደን የርዕሰ አድባራት ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን የሰበካ ጉባኤ አስተዳደርና ከተሾሙ ገና አንድ ዓመት ባልሞላቸው በሥራቸው ወደ 16 አብያተ ክርስቲያናትን የሚያስተዳድሩት የሀገረ ስብከቱ ሊቀ ጳጳስ የሆኑት ብፁዕ አቡነ ጎርጎሪዎስ መካከል ተፈጥሯል የተባለው አለመግባባት እንደ ሥርዓተ ቤተ ክርስቲያን ደንብ በቅድሚያ በሀገረ ስብከቱ ሊቀ ጳጳስ በአቡነ ጎርጎሪዎስ ሊታይና ጉዳዩ ከእርሳቸው አቅም በላይ ሲሆን ወደ ቅዱስ ሲኖዶስ መመራት ሲገባው ከእርሳቸው ዕውቅና ውጪ በቅርቡ አዲስ አበባ ላይ በተካሄደው የቅዱስ ሲኖዶስ የመንፈቃዊ ጉባኤ ላይ እንዲቀርብ መደረጉና ጉዳዩም በቀጣይነት እንዲጣራ በሚል ምክንያት በጣሊያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ በሆኑት በብፁዕ አቡነ ሐርያቆስና በጀርመኑ ብፁዕ አቡነ ዲዮናሲዮስ ከአቡነ ማትያስ ደብዳቤ መላኩን መረጃው እንዳላቸው የሚናገሩት ምዕመናኖቹ ሁኔታው ባለቤቱ ያቀለለው አይነት ሆኖብናል ሲሉ ቅሬታቸውን ገልጸዋል። ሰሞኑን ለአቡነ ማትያስ የተላከው ደብዳቤ በማከልም በለንደኗ የርዕሰ አድባራት ደብር ይህን ማርያም ቤተ ክርስቲያን የሰበካ ጉባኤ አስተዳደርና በብፁዕ አቡነ ጎርጎሪዎስ መካከል የተከሰተውን አለመግባባት ለመገምገም ከቅድስት ሲኖዶስ የተመረጡት ሁለቱ ብፁዓን ጳጳሳት የትራንስፖርት ወጪያቸው በቅድስት ማርያም ቤተ ክርስቲያን ሰበካ ጉባኤ አስተዳደር ይሸፈናል መባሉ በማጣራት ሂደቱ በሚገኘው ውጤት ላይና በሲኖዶሱ ገለልተኛነት ላይ የጥያቄ ምልክት ሊያሳርፍ ይችላል ሲሉ ለአቡነ ማትያስ በላኩት ደብዳቤያቸው ላይ ስጋታቸውን አስፍረዋል። በጥቅምቱ የቅዱስ ሲኖዶስ ጉባኤ ላይ አቡነ ጎርጎሪዎስ በማርጀታቸውና በሽተኛም በመሆናቸው ከኃላፊነታቸው ይነሱልን የሚል ክስ ቀርቦባቸው እንደነበር ያወሱት ለአቡነ ማትያስ የቅሬታ ደብዳቤ ላኩት ምዕመኖች ፈጣሪ የብፁዓን አባቶቻችን የአገልግሎት ዘመናቸው እንዲያረዝምልን ዕውቀታቸውንና ልምዳቸውን ለተተኪ ትውልድ አስተምረው እንዲያልፉ ተገቢው ክብር እንዲሰጣቸው ሲልም እንክብካቤ ማድረግ በተገባ ነበር። ይህ እንደ ቅሬታ ቀርቦ እኛ እስከምናውቃቸው ድረስ በቅንጦት መኪና ሳይሆን በሕዝብ ትራንስፖርት እየተጠቀሙ መንፈሳዊ አገልግሎት እየሰጡ የሚገኙት አቡነ ጎርጎሪዎስ ሲብጠለጠሉ ቅዱስ ሲኖዶስ ዝም ብሎ ማዳመጡ በእጅጉ አሳዝኖናል፣ አስገርሞናልም ያሉት ምዕመናኖቹ እርጅና ተፈጥሯዊና የበረከት ፍሬ እንጂ እንደ ወንጀል ተቆጥሮ መቅረቡ በሃይማኖታዊም ሆነ በዓለማዊ ሕግ ከሳሾቻቸው በሚተዳደሩበት የእንግሊዝነት የእኩልነት ሕግ ሳይቀር እንዲሁም በኢትዮጵያዊነት ጨዋነት ባህላችን ፍጹም ተቀባይነት የለውም ሲሉ ቅሬታቸውን አሰምተዋል። ለወላይታ የክልልነት ጥያቄ ያልተለመደ ሰልፍ ተደረገ። ከቅርብ ጊዜ ወዲህ እየተበራከቱ የመጡት የክልልነት ጥያቄዎችን በተመለከተ ጥያቄውን ጠንከር አድርገው እያቀረቡ ካሉ ዞኖች መካከል የወላይታ ዞን አንዱ ነው። ታዲያ በዚህ ዞን ለየት ያለ ሰልፍ መደረጉ ተዘግቧል። በደቡብ ክልል የወላይታ ሶዶ ከተማ ሴቶች የወላይታ ሕዝብ በክልል ለመደራጀት ያቀረበው ጥያቄ ምላሽ ይሰጠው በማለት በሰላማዊ ሰልፍ ጥያቄያቸውን አሰምተዋል።
በብዙ ሺዎች የሚቆጠሩ ወጣት ሴቶችና እናቶች ጥያቄያቸውን ያቀረቡት ትላንት ከማለዳው አንስቶ በወላይታ ሶዶ ከተማ ዋና ዋና ጎዳናዎች በመጓዝ ነው። በወቅቱም ሴቶቹ የሪፈረንደሙ ቀን በአስቸኳይ ይገለጽልን፣ ለሰላማዊ የህዝብ ትግል ክብር ይሰጠው የሚሉ መፈክሮችን አሰምተዋል። የሰልፉ ዓላማ ህዝቡ ከዓመት በፊት በክልል ለመደራጀት ያቀረበው ጥያቄ የደቡብ ክልል ምክር ቤትን ጨምሮ የሚመለከታቸው አካላት በአፋጣኝ ገቢራዊ እንዲያደርጉ ለማሳሰብ ያለመ መሆኑን ከሰልፉ አስተባባሪዎች አንዷ ወይዘሪት በረከት ቶማስ ገልጸዋል። ዛሬ የመላው ወላይታ ሴቶች የእግር ጉዞ አድርገናል። ያደረግንበት ዋና ምክንያት የወላይታ ህዝብ በክልል የመደራጀት ህገ መንግስታዊ መብታችንን ተጠቅመን ከአንድ ዓመት በፊት ጥያቄ አንስተናል። ነገር ግን የክልል ምክር ቤትም ሆነ ምርጫ ቦርድ ምላሽ አልሰጠንም። ጥያቄያችን መልስ ያልተሰጠው ከመሆኑ አንጻር የወላይታ ሴቶች በአጠቃላይ በቁጭት ነው የተነሱት። ስለዚህ የወላይታ ሪፈረንደም ይፍጠን፣ ጥያቄው ህገ መንግስታዊ ነው፣ ምላሽ ይሰጠን የሚል ነው። ሴቶች በዚሁ ዓላማ ነው የወጡት። በሰልፉ ላይ የተገኙት የወላይታ ዞን ዋና አስተዳደር አቶ ዳጋቶ ኩምቤ በወጣት ሴቶችና እናቶች የቀረበው ራስን በራስ የማስተዳደር ጥያቄ የእኛም ጥያቄ በመሆኑ የክልሉ ምክር ቤት በጉዳዩ ላይ አፋጣኝ ህገ መንግስታዊ ምላሽ እንዲሰጥ ሲሉ ጠይቀዋል። የወላይታ ዞን ምክር ቤት በክልል ለመደራጀት የሚያስችለውን ውሳኔ ካሳለፈ የፊታችን ታህሳስ 10 ቀን 2012 ዓ.ም አንድ ዓመት ይሞላዋል። በዚህ ምክንያት የለጋ የተባለው የለውጥ አራማጅ ስብስብን ጨምሮ በተለያዩ አደረጃጀት ውስጥ የሚገኙ የብሔሩ ተወላጆች ጥያቄው አፋጣኝ ምላሽ ይሰጠው በሚል እያሳሰቡ ነው። ከተለያዩ አካላት ግፊት የበረታበት የዞን ምክር ቤትም ባለፈው ሳምንት መጀመሪያ ላይ አስቸኳይ ጉባኤ በመጥራት የደቡብ ክልል ምክር ቤት ለጥያቄው በአስር ቀናት ውስጥ ምላሽ እንዲሰጥ የሚጠይቅ ውሳኔ ማሳለፉ ይታወሳል። በደቡብ ክልል በአሁኑ ወቅት ወላይታ፣ ከፋና ሀዲያን ጨምሮ የተለያዩ የዞን መስተዳደሮች በክልል የመደራጀት ጥያቄ አቅርበው የክልሉን ምክር ቤት ይሁንታ እየጠበቁ ይገኛሉ። ለትራፊክ አልቆምም ያለውን ወጣት የገደለው ፖሊስ ተፈረደበት። በአዲስ አበባ በተለምዶ ጃክሮስ እየተባለ በሚጠራው አካባቢ አንድ ወጣት ከጀርባው በተደጋጋሚ በተተኮሱበት ጥይቶች እንዲሁም በተለይ ጭንቅላቱ ላይ በደረሰበት ከባድ ድብደባ ሕይወቱ አልፋለች። የዚህ ተግባር ፈጻሚ ደግሞ የህዝብን ደህንነት ያስጠብቃል በሚል መንግስት ያስታጠቀው ፖሊስ ነው። ታዲያ የዚህ አሳዛኝ ግድያ የፍርድ ሂደት በመጨረሻ መቋጫውን አግኝቷል። ተከሳሽ ምክትል ሳጅን ታዘባቸው ንጋቱ የፖሊስ አባልነት መተዳደሪያ የሚኒስትሮች ምክር ቤት ደንብ ቁጥር 268 ህዝባር 2005 አንቀጽ 32 የወንጀል ህግ አንቀጽ 32 1 ሀ እና 539 1 ሀ ስራ ላይ የተመለከተውን በመተላለፍ በሌላ ክስ ጉዳያቸው በመታየት ላይ ካሉት ሶስት ተከሳሾች ጋር በመሆን ተከሳሽ የፖሊስ ሰራዊት እንደመሆኑ የሌላውን ሰው ደህንነት የመጠበቅ ኃላፊነት እያለበት ስራውንም በማስተዋል በትህትናና በታጋሽነት ማከናወን እንዲሁም ከኃይል አጠቃቀም አንጻር የተለየ እምቢተኝነት ያላሳየውን ሟች ከህግ ተገዢ እናደርጋለን በሚል ሰውን ለመጉዳት ፍጹም ፈቃደኛ በመሆን ጨካኝነቱን፣ ነውረኝነቱንና አደገኛነቱን በሚያሳይ ሁኔታ የግድያ ወንጀል ፈጽሟል። ተከሳሽ በቦሌ ክፍለ ከተማ ወረዳ 7 ልዩ ቦታው አለማየሁ ህንፃ ተብሎ በሚጠራው አካባቢ ሟች ወጣት ሮቤልን ጃክሮስ አደባባይ ለመንገድ ሥራ ተዘግቶ የነበረን መንገድ ሟች በሚያሽከረክረው መኪና ጥሶ አልፏል። የትራፊክ አባሎች ቁም ሲሉት እምቢ ብሎ አምልጧል በሚል ምክንያት ኮንስታብል ከፍያለው ደምሴና ኮንስታብል አብርሃም በቀለ የተባሉት በያዙት የጦር መሳሪያ ጀርባውን ደጋግመው ሲመቱት ኮንስታብል ላቃቸው በአምላክ የተባለውን በዱላና በጫማ በመረጋገጥ በጭንቅላቱ ላይ በደረሰበት ጉዳት ሕይወቱ ያለፈ በመሆኑ ተከሳሽ በወንጀል ድርጊትና በሚሰጠው ውጤት ሙሉ ተካፋይ በመሆኑ በዋና ወንጀል አድራጊነት በፈጸመው ከባድ የሆነ የሰው ግድያ ወንጀል ተከሶ ፍርድ ቤት መቅረቡን የክስ መዝገቡ ያስረዳል። አቃቤ ሕግ ተከሳሽ በፈጸመው ወንጀል ተጠያቂ መሆን የሚችልበትን በፖሊስ የምርመራ መዝገብ መሠረት የሰውና የሰነድ ማስረጃዎችን በመያዝ ለፍርድ ቤቱ አቅርቧል። ተከሳሽ በሌለበት ፍርድ ቤቱም ግራ ቀኙን መርምሮ ተከሳሹ በተከሰሰበት ወንጀል ጥፋተኛ ተብሏል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ወንጀል ችሎት ተከሳሽ የወንጀል ሪከርድ የሌለበት መሆኑን በማቅለያ በመቀበል በ20 ዓመት ጽኑ እስራት እንዲቀጣ ሲል ወስኗል። በቢሾፍቱ የተከሰከሰው አውሮፕላን ሞዴል መመረት አቆመ። በኢትዮጵያ ከተመዘገቡ አሳዛኝ አደጋዎች አንዱ ሆኖ የተመዘገበው የቢሾፍቱ ክስተት አወዛጋቢ ሆኖ መቆየቱ ይታወቃል። አደጋው የደረሰበት አውሮፕላን አምራች የሆነው ቦይንግም ከባድ ትችቶችን ሲያስተናግድ ቆይቷል። አሁን ግን በመጨረሻ አደጋው የደረሰበትን አውሮፕላን ዝርያ ማምረት እንዳቆመ አስታውቋል።
የቦይንግ አምራች የሆነው ኩባንያ የ737 ማክስ አውሮፕላን ምርቱን ለጊዜው ሊያቋርጥ መሆኑን የገለጸው ላለፉት 9 ወራት ባጋጠሙት 2 የመከስከስ አደጋዎች አውሮፕላኑ ከበረራ ታግዶ የነበረ ቢሆንም ማምረት ግን አላቋረጠም ነበር። አውሮፕላኑ በኢትዮጵያና በኢንዶኔዥያ በገጠመው የመከስከስ አደጋ ከ300 በላይ ሰዎች ሕይወታቸውን አጥተዋል። ቦይንግ አውሮፕላኑ ተመልሶ በዚህ ዓመት መጨረሻ እንዲበራ አደርጋለሁ የሚል ተስፋ ሰንቆ ነበር። የአሜሪካ አቪዬሽን ተቆጣጣሪ ግን ይፋ እንዳደረገው አውሮፕላኑ እንዲህ በፍጥነት ተመልሶ አየር ላይ እንዲወጣ ፈቃድ እንደማይሰጠው አስታውቋል። መቀመጫውን በሲያትል ያደረገው ቦይንግ በአሜሪካ ውስጥ ከፍተኛ ምርቱን ወደ ውጭ የሚልክ ኩባንያ ነው። ኩባንያው በሰጠው መግለጫ እንዳስታወቀው ከ737 ማክስ ጋር ተያይዞ ሰራተኞችን እንደማይቀንስ ገልጾ፣ ነገር ግን ምርት ማቆሙ የዕቃ አቅራቢ ድርጅቶችንም ሆነ አጠቃላይ ኢኮኖሚው ላይ ተጽዕኖ ይኖረዋል ሲል ተናግሯል። የአውሮፕላኑ አምራች 737 ማክስ ደህንነቱ የተረጋገጠ ሆኖ ወደ በረራ እንዲመለስ ማድረግ ቅድሚያ ከምንሰጣቸው ተርታ ነው ብሏል። 737 ማክስ ዳግም ወደ በረራ እንዲገባ ለማድረግ የሚሰጠው ፈቃድ የሚያስፈልጉ ስልጠናዎች ጠንካራ መሆናቸውን እንዲሁም ተቆጣጣሪ አካላት ደንበኞቻችንና መንገደኞች ዳግም በ737 ማክስ ላይ ያላቸው እምነት መመለስ እንዳለበት እናምናለን ብሏል። ውድ የፈታ ዴይሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ቸር ቆዩን።